ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን። ከቤት ንብረታቸው ለተፈናቀሉና ከሁመራ ጋር በሚዋሰኑ የሱዳን አካባቢዎች ለተጠለሉ ዜጎች የተባበሩት መንግስታት ድርጅት የፕሮጀክት ሰርቪስ ቢሮ UNOPS ድጋፍ እያደረገ ነው ተባለ። የተባበሩት መንግስታት ድርጅት UNOPS የምስራቅ አፍሪካ ቢሮ ኃላፊ ወይዘሮ ወርቅነሽ መኮንን ከተለያዩ የዩኤን ቢሮዎች ጋር በመቀናጀት በተለይም ስደተኞችን የኮቪድ-19 ወረርሽኝ እንዳያገኛቸው እየሰሩ መሆኑን ለሸገር ነግረዋል። አሁን መጀመሪያ ለማድረግ እየሞከርን ያለ ነው የኢጋድ ፕሮጀክት ላይ የተገዙ የኮሮና ቫይረስ ፋይት ለማድረግ ፒፒኢ ኪት ቴስቲንግ ኪትስ አሉ። በገና ደግሞ መሰራቸው ሌሎችም ስራዎች አሉ። ያንን ፕራዮሪታይዝ አድርገን በተለይ አሁን በሱዳን አካባቢ ያሉትን ሬፊጂ ኮሚኒቲስ ታርጌት ለማድረግ እነሱ ጋር ባስቸኳይ ለሱዳን የተመደበውን ድርሻ እንዲደርሳቸው ለማድረግ እንደምታውቀው እንግዲህ የኢጋድ ፋንድ ፕሮጀክት የሚያተኩረው በአብዛኛው ሬፊጂስ ማይግራንትስ ኢን ዘ ክሮስ ቦርደር ኮሚኒቲስ ላይ ነው። ለነሱ ታርጌት የሆነ ስለሆነ እነዚህን የሬፊጂ ኮሚኒቲስ ፕራዮሪታይዝ በማድረግ ለኮቪድ-19 ያዘጋጀናቸውን አይተምስ በቅድሚያ እንዲደርሳቸው ለማድረግ እየሰራን ነው። ፕራይመሪሊ ታርጌት እያደረግን ያለ ነው ከሁመራ ጋር በሚዋሰኑት አካባቢ ላይ ያሉት ሬፊጂዝ ላይ ነው። በአብዛኛው ጋዳሪፍ እና ቱሰም ኤክስተንት ወደ ከሰላ ጋር ያሉትን ታርጌት አድርገን ነው ለመስራት እያሰብን ያለ ነው። እናዳርሰውም ለነሱ አሁን ባለ ሁኔታ ምን ያህል ሰዎች ከአካባቢያቸው በመሸሽ ወደ ጎረቤት ሀገር በስደት ወጥተዋል ብላችሁ ዝግጅት አድርጋችሁ እየረዳችሁ ነው የተባሉት አላ ፊዋ ይሄንን መልሰዋል። እንግዲህ ፎርማሊ መንግስት ካወጣው ውጪ ምንም የተለየ ነገር የለንም። አሁን በወቅቱ በዩኤን ኤጀንሲስ በዩኤንኤችሲአር የወጣውና በመንግስት በሱዳን መንግስትና በኢትዮጵያ መንግስት ኮንፈርም ከተደረጉት ውጪ ያንን ነው ፕሮጀክሽን ተከትለን የምንሄደው። እንዳልኩ የኛ አቅርቦት መጀመሪያ ላይ ቅዱ ሲታቀድ ሬፊጂ ታስቦ አይደለም በዚህ ቁጥር እንደምታውቀው። ያው ግን የኮቪድ-19 ጋፕ ያልተዳረሰላቸው አካባቢዎች እነማን ናቸው የሚለውን ተመርኩዞ በኢጋድ ጥያቄ ለኢዩ በቀረበው መሰረት ኢዩ ገንዘቡን ሰጥቶ እኛ ፕሮጀክቱን ማኔጅ እያደረግን ያለ ነው የነበረ ነው። እንግዲህ የምናዳርሰው ለሁሉ ይደርሳል አይደርስም ሳይሆን ያለውን ለነሱ የተመደበውን ያህል ቀድሞ እዛ እንዲደርስ እናደርጋለን። ሌሎቹን ደግሞ ፕሮፖዛሎች እየሰራ ነው። እንግዲህ ተጨማሪ ሪሶርስ ሞቢላይዝ አድርገን ገንዘብ አግኝተን የሚያስፈልገው ተጨማሪ ለማድረግ ለነሱ ለሬፊጂን ብቻ ሳይሆን ፖቴንሻሊ ለሚመለስ ኢትዮጵያ መንግስት ለመመለስ እቅድ አለው ተዘጋጅቷል እንደሰማ ነው። እና ለሚመለስ ሞዲም ለሚመለሱት የሚያስፈልገውን እገዛ ደግሞ ምን ይመስላል በሚለው እየተነጋገርንበት ነው ከሚመለከታቸው የኢዩና እርዳታ ሰጪ ድርጅቶች ጋር እሱንም እየተነጋገረ። በአሁኑ ወቅት መንግስት ህግ ለማስከበር በትግራይ ክልል እየወሰደ ያለው እርምጃ ለህይወታችን አሳሳቢ ነው ብለው ወደ ሱዳን የወጡ ሰዎች ብዛት በአስር ሺዎች የሚቆጠር መሆኑ ተሰምቷል። ከተባበሩት መንግስታት ድርጅት የተለያዩ ቢሮዎች ጋር የሚሰራው UNOPS እነዚህን ስደተኞች ባሉበት ለመርዳትና ወደ ቀያቸውም ሲመለሱ በዘላቂነት ለማቋቋም ምን አስቧል ስንልም ጠይቀናል። እያንዳንዳችን የራሳችን ድርሻ አለን። ኢንኤችሲአር የድርጅቱ ማንዴት በሚመለከተው አንጻር የራሱን ስራ ይሰራል። እዚህም ሼልተሮች አቬለብል ማድረግ፣ ዩኒሴፍ አሁን የውሃ አቅርቦቱን ህጻናቶችን በተመለከተ የሚያስፈልገውን ምግብ እና መድኃኒት፣ እኛ ደግሞ አሁን ለምሳሌ የሎጂስቲክስ ፋሲሊቴሽን ካስፈለገ የሎጂስቲክስ ፋሲሊቴሽን እንሰራለን። የአክሰስ ፋሲሊቴሽን መንገድ በመሀል አንዳንዱ መንገድ በጣም አስቸጋሪ መንገድ የሆነበት አለ። በኋላ ላይ በተለይ የእርዳታ እህል ለመጓዝ እንዳያስቸግር የሚያስፈልጉትን የመንገድ አክሰስ ብዙ ጊዜ ስንሰራ እያቀናጀን ነው የምንሰራው። በዛ መልኩ አሁን ቅድም ያልኩህንም እኛ የፒፒኢ ኪት እነዚህን የኮሮና ቫይረስ ቴስቲንግ ኪት የሚያስፈልጉትን ግዢ ገዝተን ማቅረቡ ላይ እየሰራን ነው። WFP ሎጂስቲክሱን ማዳረሱ ላይ እየሰራልን ነው። ዩኒሴፍ ደግሞ የውሃ አቅርቦቱ ላይ እና ጀንደር ቤዝ ቫይለንስን የተመለከተ የሰራ ነው። አይም ለምሳሌ የቴስቲንግ ሳይት ቴስቲንግ ሴንተር ኳረንቲን ሴንተር ላይ አተኩሮ እየሰራ ነው። ስለዚህ አቀናጅተን ኖርማሊም እንደሱ ነው አብረን የምንሰራው። እንደ አይነት ቻሌንጅ ወይም እንደ አይነት
ሪስፖንስ በምንሰራበት ጊዜ። በሚቀጥለው ሳምንት የዩኤን ኦብስ የመጀመሪያውን ድጋፍ የያዘ በረራ ይደርሳል ያሉት የምስራቅ አፍሪካ የቢሮ ኃላፊ፣ ቀደም ሲል ከኢዩ ኢጋድ ጋር በመተባበር በጋራ ከያዙት የኮቪድ-19 እቅድ ውስጥ $1 ሚሊዮን ወጪ በማድረግ እየደገፉ መሆኑንና ወደፊት ተጨማሪ የድጋፍ ስራዎችን ለመስራት ከረጂ ተቋማት ጋር እየመከሩ መሆኑን ነግረውናል። የተባበሩ መንግስታት ድርጅት የፕሮጀክት ሰርቪስ ጽህፈት ቤት ዩኤን ኦብስ በቅርቡ የኮቪድ-19 ወረርሽኝን ለመከላከል አውሮፓ ህብረት ከኢጋድ ጋር በመተባበር የ60 ሚሊዮን ዩሮ መድበው ለአባል ሀገራቱ መርዳቱንም የቀጠናው የቢሮ ኃላፊ ወይዘሮ ወርቅነሽ መኮንን ለሸገር ነግረዋል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።